ያስከበርከኝ ክበርልኝ ከፍ ያረከኝ ከፍ በልልኝ ልብ ያቅንቷል ወደ ዙፋንህ ጠዋት ማታ ሊያገለግልህ የዮሐንስ ወንጌል ምዕራፍ 21 ቁጥር 11 ካህናት ልብሳቸው ደሞዛቸው ቤታቸው ኑሯቸው እናንተ ናችሁ ቤታቸው ኑሯቸው ደሞዛቸው እነሱ ደግሞ እናንተ መጠበቅ እናንተ ማገልገል ማስተማር ሃይማኖትን ማስተማር ቤተክርስቲያንን መጠበቅ ህግን የሰማያዊ የእግዚአብሔርን ህግ ማስከበር የአሁኖቹ ግን ምድራዊውን የምድራዊውን መንግስት ህግ እያስከበሩ ነው ያሉ አዝናለሁ ከመንግስቱ በላይ ነው የቤተ ክህነቱ ስልጣን ከቤተ መንግስት በላይ ለምን ከቤተ መንግስት በላይ ሆነ ያላችሁ እንደሆነ አይንተ እግዚአብሔር ካህናት የእግዚአብሔር አይኖች ናቸው ጳጳሱ ንጉሱን ቀብቶ ነው የሚያነግሰው ጳጳሱ ካልቀባው ንጉስ የለ ንጉስ አይባል ስለዚህ ነው ንጉስ እንዳይቀባ ወይም ጳጳስ እንዳይሾማቸው ስለፈለጉ ፕሬዚዳንት ነን አሉ አሁን ንጉስነቱ ቀረ ጳጳስ ለእነዚያ ያስፈልገውም ለምን ትርጉሙን እንዳልናገር ደግሞ ብዙም ያመዋለ ስለዚህ ልሶ ከእግዚአብሔር ያልተቀባ ሁሉ አውሬ ከእግዚአብሔር መቀባት ያስፈልጋል እግዚአብሔር ቅባት ያስፈልገዋል እግዚአብሔርን ያላመነ ሰው በእግዚአብሔር ካልሆነ በቀር ህዝብን ሊያስተዳድር ህዝብን ሊመራ ስለማይችል በእግዚአብሔር ህዝብ አንድ ነው እግዚአብሔርን ያመነ ሰው ሁሉ ይገዛለታል ሁሉን ማድረግ ይችላል እግዚአብሔርን ማመን ያስፈልግ እግዚአብሔር ደግሞ ሰው መርጧል በሁሉ ላይ ያጠራል በበልአም አህያ ላይ አድሯል እንኳን በሰው ላይ በበልአም አህያ ላይ ያደረገ ማመን ያስፈልጋል ቅይድህን ንጉስ በብዛት ሰራዊት ንጉስ በሰራዊቱ ብዛት አይድንም እግዚአብሔር ማመን እግዚአብሔር ከተማም ካልጠበቀ ጠባቂዎች በሰልፍ ይደክማል እግዚአብሔር ቤትም ካልሰራ ሰራተኞች በሰልፍ ይደክማል ቤት የሚሰራ እግዚአብሔር ከተማ የሚጠብቅ እግዚአብሔር ህዝቡ የሚያስተዳድር እግዚአብሔርን ማመን አለበት ጨለማና ብርሃን የሚያፈራርቅ እግዚአብሔር ይህን ሁሉ የሚያደርግለትን እና የሚያስገዛለትን እግዚአብሔርን ማመን አለበት ጴጥሮስም ለዚህ ነው ለንጉስ ለጳጳስ ለመኳንንት ለመሳፍንት ሁሉ ጸልዩ ብሎ የተናገረው ለዚህ አንዱ በአንዱ ይጸልያል ስለዚህ ቤተ መንግስት ከቤተ ክህነት በታች እንጂ በላይ አይደለም እውነተኛው ካህን እውነተኛው ጳጳስ እውነተኛው ሰው ወይም እውነተኛው ካህን ማለት ነው የጴጥሮስ ልጅ የሆነ ሁሉ ፍርድ ተጣመመ ፍርድ ጎደለ ድሃ ተበደለ ገብቻለሁ እያለ በህጉ በስርዓቱ ሊያኖረው ይችላል በእግዚአብሔር ህግ ሊመራው ይችላል ንጉሱን ሊያዝ ይችላል ባለስልጣኑን ሊያዝ ይችላል ሊሾም ይችላል ሊሽር ይችላል የዛሬው ግን ስጋዊ ስለሆነ ለስጋዊ መንግስት አጎብድዶ ይሄደ ለማይታዘዘው ታዘዘ ለማይገባው አብሮ እየጨፈረ እርሱም ጋር ስለዚህ ነው እግዚአብሔር የራቀው ማለት ነው እግዚአብሔር ቢኖርብን የእግዚአብሔር ህግ ቢጠብቅ አባቶቻችን የእግዚአብሔርን ህግ ጋር ከብሩ እግዚአብሔር ከኛ ጋር ስለዚህ ወገኖች እያንዳንዳችን እርስ በርሳቸው ይጣላሉ የሚለው መልእክት አዳምጠን እርስ በርሳችን ለምን እንደተጣላን ራሳችን የሚጠይቅ ስለዚህም ወንድሙን የሚጠላ ሁሉ አይነ ስውር ስለሆነ አይናችን እንዲመራ ቂማችንን ማውጣት አለብን መዋደድ አለብን መፋቀር አለብን የተጣላን መታረቅ አለብን ንስሐ ማለት እሱ ነውና ንስሐ ግቡ ብዙ ሐሰተኞች ነቢያት ይነሳሉ አሁን እንዳልኳችሁ ሐሰተኞቹ ነቢያት ለክርስቶስ መቆማቸውን ትተው ለስጋዊ ባለስልጣኖች ሲቆሙ ነገር ግን በማቴዎስ ወንጌል በምዕራፍ 10 ቁጥር 28 ስጋችሁን ለሚገላችሁ አትፍሩ እናንተ የምትፈሩትን እኔ እነግራችኋለሁ ስጋንም ገሎ ነፍስን የሚኮንነውን እሱን ፍሩ
ልትፈሩት የሚገባው ያ ነው ነው። እግዚአብሔር ልንፈራው ይገባል እንጂ በምድራዊ ለሚሆነው ስጋችንን ለሚገለው ለሚቆርጠው ለሚያስረው ነገር መጨነቅ የለብን። ስለዚህ ስጋዊ ስለሆኑ ሐሰተኞች ነቢያት ይነሳሉ። ሐሰተኛ ሁሉ ስለ ስጋዊ ነገር ነው የሚያስተምረው። ሐሰተኛ ስለ ስጋዊ ነገር ስጋውን የሚያስደስት ነገር ነው የሚያስተምረው። ከዚህ ከአሮጊቶች ተረ ተቀቅረሉ ያለባለ ቆሮ ስጋዊ ነገር ከሚያስተምሩ ሰዎች ተለዩ ነው። መንፈሳዊ ነገር ያስፈልጋል። የእግዚአብሔርን እውነት ያስፈልጋል። እውነት ከሆነ እውነት በሉ፣ እውነት ማለት እግዚአብሔር ነው። እግዚአብሔር ነው። ፍቅር ማለት እግዚአብሔር ነው። ስለዚህ ከሐሰተኞች ተለዩ ነው። በዚያን ጊዜ ከአመፅ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና እርሱ ይድናል። የብዙ ሰዎች ፍቅር ትቀዘቅዛለች። አዎ ዛሬ እንዋደዳለን፣ እንፋቅራለን፣ እንጠያይቃለን፣ አብረን እንበላለን፣ አብረን እንጠጣለን፣ አብረን እንኖራለን። ዛሬ ኢትዮጵያ ብዙ ወገኖቻችን ስራ አጥተው ለመለመን አፍረው ነገር ግን ልጆቻቸው የሚያስተምሩበት ራሳቸው የሚበሉት ያን መከራ ግፍ ይዘው ነጠላቸውን ተገናኝመው ቤቱ ቁጭ አሉ። ብዙ አይደሉ? ደብዳቤ ጽፈንላቸዋል፣ ስልክ ደውለንላቸዋል፣ መክረናቸዋል፣ አጽናንተናቸዋል፣ ረድተናቸዋል። ወገኑን የማይረዳ ሃይማኖት የለውም ይላል ሐዋርያው ጳውሎስ። ቤተሰቡን ወገኑን የማይረዳ ሃይማኖት የለውም። ስለዚህ ስንቱ ተራበ፣ ስንቱ ተጠማ፣ ስንቱ ተቸገረ፣ እኛስ በላን ጠጣን ብለን ተደስተን ይሆን? የለም። የበላነው የጠጣነው ወዳችን ውስጥ የለም፣ የለበስነው የለም። ፍቅር ማለት የሚበርደውን የሚጠማውን የሚራቆተውን በስሜት ያለውን ማሰብ ነው። እንደሚበርደው እንዲበርደን፣ እንደሚጠማው እንዲጠማን፣ እንደሚታሰር እንደሚታሰር፣ እንደሚያዝን እንደምናዝን ነው። ስለዚህ ምን ያህል አካፍለናል? ምን ያህል አጽናንተናል? ምን ያህል ወገኖቻችንን አጽናንተናቸዋል? አስር ብር ለሚከፈልበት ስልክ ብዙ ይቆጥርብኛልና ወይም ገንዘብ ላክልኝ ይለኛል ብሎ ሰው ተደብቆ ነው የሚኖረው። አድራሻውን ስልኩን እንኳን ተደብቆ ይኖራል። በዚህ ሀገር ሰውም እንዳውሬ ሊሆን ነው መሰል። በጣም ጥቂት ሰዎች ናቸው ወገኖቻቸውን የሚያጽናኑ። ምንም አትላኩላቸው፣ አይዟችሁ በባት በርፍ አይዟችሁ በ በመንገድ ስንቶቹ መንገድ ላይ ውለዋል። በአስፋልት ላይ ላስቲክ ቦምብ ሰርተው የተኙት መንገድ ወገኖቻችን አይደሉም? ቤትም መጠለያ ምንም ማንንም አጥተው መንገድ ላይ የተኙት ወገኖቻችን ነው። የላስቲክ ጎጆ ሰር እኛ ደግሞ እንዴ በአማራ ርቃ አረ እንደው እቁም ሳጥን ያስጨነቀው ልብሱ ስንት ልብስ ነው ያለ፣ ስንት ወርቅ፣ ስንት ጌጥ ነው ያለ። አዎ የያዕቆብ መልእክት ምዕራፍ አምስት ቁጥር አንድ ነው። የያዕቆብ መልእክት ምዕራፍ አምስት ቁጥር አንድ እናንተ ሀብታሞች ዋይ ዋይ እያላችሁ አልቅሱ ስለሚደርስባችሁ ጭንቅና መከራ። ዋይ ዋይ እያላችሁ አልቅሱ ስለሚደርስባችሁ ጭንቅና መከራ። ብራችሁ ዝጓል፣ ወርቃችሁ ዝጓል፣ ልብሳችሁም ብር ወጥቷል። እሱም ምስክር ይሆንባችኋል። ምስክር በእግዚአብሔር ፊት ያስፈልጋችሁ። ስንት ልብስ አላችሁ? በቁምሳል ስንት ወርቅ አላችሁ? ስንት ብር በባንክ አስቀምጣችኋል? ብዙ አላችሁ፣ ግን አንድ ብር ሁለት ብር እኮ ይበቃል ለማጥናኛ። ብዙ ስጡ አላለም። ያች ሁለት ሳንቲም የጣለችው ናት በወንጌል ላይ የተጻፈልን። ፍቅር ትቀዘቅዛለች። ነገር ግን ወገኑን የማይወድ ሰው ለምን ተፈጠረ? ሰው ነው ከሰው አውሬ ነው ከሰው የሚሸሽ። ሰው ከሰው አይሸሽ፣ ሰው ከሰው አይደበቅ። እውነተኞች ነው ወገኖቻችንን እንውደ፣ ወገኖቻችንን እናፍቅ። ስለዚህ አሁን እኮ ጥሩ ከእግዚአብሔር ከሰው እንዳይመስለን። ኃጢአታችን ስለበዛ
ኃጢአታችንን ስራ ተናዘዝ። ስንቶቻችን ነው ከና ኃጢአታችን ከሀገር ሀገር የምንዞር? ነፍስ የገደለ የለም? የሰረቀ የለም? የዋሸ የለም? ልጅ ያስወረደ የለም? ነፍስ የገደለ ደም ያፈሰሰ የለም? ጉቦ የበላ የለም? ያታለለ የለም? ይህን ሁሉ ኃጢአት ተሸክመን አይደለም የምንዞረው? የእግዚአብሔር እጅ ግን በሁሉ ቦታ ነው። ዮናስም ከአንዱ ሀገር ወደ አንዱ ሀገር ለመሸሽ ሄዶ ነበር፣ ግን ከእግዚአብሔር እጅ አላመለጠም፣ ተመልሶ ነው ነበር። ስለዚህ ዛሬ በኃጢአት ውስጥ ተነስነን እንደ መቃብር ያለን ኃጢአታችንን ያልተናዘን ከና ኃጢአታችን የተቀመጥን ብዙ ሰዎች አለ። ይሄ ነው ኢትዮጵያን የሚቀጣ። ይሄ የተረሰነው የተመረዘው የተመረገ የተረሰነው ያላወጣነው ኃጢአት ነው ኢትዮጵያን ይዞ የሚቀጣ፣ ሰዎች አይደለም። ኢትዮጵያን የሚቀጣት ኃጢአታችን። ቅጣታችን አልበቃ ያለው ስላልተናዘዝ ነው። ይሆነ ይቺ ሀገር ሶስት ቀን በኋላ እሳት ይወርዳል ብሎ ነው ስለሰሙ ንጉሱ ከዙፋኑ ህዝቡ ሶስት ቀን ሰው ቀርቶ እንስሳ ሳይቀር ምንም ሳይቀምሱ ቢጾሙ ያቺ ሀገር ከጥፋት ዳነች። እኛ ለምን ኃጢአታችን አንናዘዝም? ለኢትዮጵያ ብለን ለምን ኃጢአታችን አንናዘዝም? ልጅ ማሶር ላይ ሰው መግደል አይደለ? ማታለል፣ መዋሸት፣ ዝሙት፣ ሰዶምና ገሞራ ዛሬ ወንድ ለወንድ ሰሞን ሰዶምና ገሞራ የሚባለው እኮ ወንድ ለወንድ የሚጋቡ ሰዎች ነበሩ። ኦሪት ዘፍጥረት ምዕራፍ 19 ነው። ወንድ ለወንድ ሲገናኙ ግብረ ሰዶም ሲፈጽሙ ነው ምድር ተከፍታ አፏን ከፍታ የዋጠቻቸው እሳትና ዲን የወረደው በዝን። ዛሬስ ወንድ ለወንድ ሴት ለሴት እየተዳራረ አይደለም? ሁለተኛው እሳተ ገሞራ ያለው እዛ አይደለም? ይህ አይደለም ኃጢአት እየፈላ አይደለም? ስለዚህ ኢትዮጵያውያን እባካችሁ ለኢትዮጵያ ብላችሁ ንሳሉ፣ ለሀገራችሁ ወገናችሁ ጸልዩ፣ አጽናኗት። ያችን ሀገር እግዚአብሔር ግን የሚተዋት አይደለም። እግዚአብሔር የሚተዋት አይደለም። ነገ ግን ለእናንተ እንዳይቆጫችሁ የምናገር ምነው አድርጌው ቢሆን ምነው ሰርቼው ቢሆን እንዳትሉ፣ እንዳይጸጽታችሁ፣ እንዳይቆጫችሁ እንጂ ነገ ኢትዮጵያ እህል እንዳፈር ይረገጥባታል፣ ፍቅር እንደ ውሃ ይፈስባታል፣ የዓለም መሪ ትሆናለች፣ ስደት ወደ ኢትዮጵያ ይሆናል። ስደት ወደ ኢትዮጵያ ይሆናል። እኔ የሚገርመኝ አባቶቻችን ሲሸልሉ ሲፎክሩ ጦር ሜዳ ሄደው ነበር። ዛሬ አንድ ሀገር ሄደው ብቻ ነው መፎከር እና መሸለል። እንዲህ ያለ ጦር ሜዳ የታለ? ሀገር ነው ይመድም ነው። በጣም ይገርመኛል። አገር መሄዱ ይሄ ከሆነ የሰዎቹ ናቸው ውጭ ሀገር ሆነው ሞክረው ሀገራቸው እንደዚያ ጦር ሜዳ እየሄዱ አባቶቻችን ሲቆ ሽናሮ በረጆ ሲያምር፣ ሽናሮ ሰልፎ ሲያምር፣ ነገር ግን የነበሩት በረሃ ጦር ሜዳ ሜዳ ውሃ እየጠማቸው እየራራቸው እግራቸው እየተሰነጠቀ እየሞቱ ለአሞራቅ ለሚሆኑ እኔ ሰው ሀገር ቁጭ ብሎ ባዳ ቁጭ ብሎ መሞከ ሊያውም በሰው ሰው አለ ሊያውም በጠላት አለ። ወጥ እኮ ካልተማሰለ ሽሮና በርበሬው አይደባለቅ። ሽሮ፣ በርበሬው፣ ዘይቱ፣ ሽንኩርቱ በማማስያ ነው የሚደባለቀው። አይደለም አምስት አምስት ካላረጉት በማማስያ አይደባለቅ። ታዲያ ኢትዮጵያ በጦርነት አልተቻለች። ጎራዴዋ ክፉ እምነቷ ዘቅም ይበጣጥታል። ማን ሄደ እያፈረ ነው የመጣው። አሁን ግን በነጣ በዱጨት አገኘ ዱጨት እያራሳለት ማማስያውን የያዘው ማን ነው? ወጡን የሚያማስለው ማን ነው? ታዲያ ይገርመኛል። ሁለተኛ ደግሞ እኛ ሀገራችን እንወዳለን፣
እኛ ያለውን ባለስልጣን እንቃወማለን ይላሉ። እኛ አልባምደው እናንተ ወደላችሁ አማራ ነኝ ካላችሁ፣ ኦሮሞ ነኝ ካላችሁ፣ ትግሬ ነኝ ካላችሁ እራሳችሁ ካወጣችሁ ምን ይፈልጋል? ማንን ትቃወማላችሁ? ለኢትዮጵያ እኮ የሚያስፈልገው ውግዘትም ሆነ ፉከራ የሚያስፈልገው ለአንድነቷን አንድ ለመሆን እስካሁን ድረስ በአንድነት በፍቅር በሰላም በአንድ ልብ ሆነው ነው የኖሩት። አጠፍንተ ዛሬ ወገኖ ደግሞ የተወለድ ሸማዘሬ ባልና ሚስት ሲፋቱ ልጅና ሲካፈሉ እኛ ሰንት የቱ ነው ያልተዋለደው ልጅ? የቱ ነው አንድ ያልሆነው? በስጋ ያልተጣመረው ማን ነው? ያልተጋባው ያልተዋለደው ማን ነው? እና አንድነት ነው ለኢትዮጵያ የሚያስፈልገው። በአንድ ልብ ነው መጸለይ የሚገባው። በአንድ ልብ ሆኖ ነው ሲጸልዩ እግዚአብሔር መንፈስ ቅዱስ ይወረድበት። አሁን ልባችሁ አራት ልብ ይዛችሁ ነው የተቀመጣችሁ። ስለዚህ በአራት ልብ እግዚአብሔር አይጸልይ። አራት ልብ ስጋዊ መንፈሳዊ ሁሉ ተደባልቋል። እንዲ ሁሉ ተደባልቆ አራት ልብ ይዘን በሁለት እግር ግን እንሄዳለን። ይሄ አይነቱ አያስፈልግም። ስለዚህ ፍቅር ትቀዘቅዛለች ከአመፅ። እራሳችን የምንሰራው በቤተ ክህነት በቤተ ክርስቲያን በቤታችን አመፅ አይደለም ፍቅር አይደለም የምናጠው። ስለ ፍቅር የሞታለ፣ ስለ ፍቅር የታገላለ፣ የተለያዩትን አንድ ለማድረግ የታገላለ፣ የተጣሉትን ለማስታረቅ የታገላለ። ይሄ ነው እኮ የሚያስፈልገው በዓለም ላይ አንድነት፣ ፍቅር፣ ሰላም። እኔ ትልቁ ነገር የሚያስደስተኝ ከአሜሪካ ሀገር ምኑ ነው? ይሄ ሁሉ ሀገር በአንድ ላይ መገዛት፣ አንድ ሆኖ መኖር። ይሄ ሁሉ ውስጥ ይሄ ሁሉ ሀገር አንድ መሆን። እኛ ሀገር አንዷን እስቴት የማታክል ሀገር 14 ፕሬዚዳንት የተቀመጡባት በጣም አዝናለሁ። አንዷን እስቴት ባታክል ኢትዮጵያ እና እስቲ አንድነታችሁን ያሉ እንዳስ ያሉት እሺ፣ መቼም አንድ ፍርድ ወድቆባቸዋል። ውጭ ሀገር የሰው እንጀራ እየበላችሁ በስደት እየኖራችሁ እዛ ሀገር ያላችሁት መለያየታችሁ አያሳዝናችሁም? እናንተ አንድ ብትሆኑ፣ እናንተ ብትተያየቁ፣ እናንተ ፍቅር ብትሆኑ እዛ ሀገር የወደቀውን የተራበውን መርዳት አትችሉም? የወደቀውን ማንሳት አትችሉም? በላስቲክ ጎኞች ከላይ የወደቁትን ቤት ሰርታችሁ ማንሳት አትችሉም? አንድ እጅ ቢኖር እናንተ አሁን እዚህ ተሰብስበ አትተዋወቁ? እዛ ውጭ ሀገር ላሉት አድራሻችሁን ትሰጣላችሁ? ኢትዮጵያ ካለ አድራሻ እዛ ሀገር ያለው አድራሻ ተሮወቆ እርስ በርሱ ይተዋወቃል? በሀገራችን የወደቁትን አንድ ነገር እናደርግላችሁ? ምናልባት በየራሳችሁ አንድ ብር ሁለት ብር ትሰጡ ይሆናል፣ ትመጠውት ይሆናል። ያ ግን ምጽዋት አይደለም። ይሄ ደግሞ እንደገና ህግ ማፍረስ። አባቶቻችን በመሬት ላይ በመንገድ ላይ መስዋዕት የለም ነበር፣ አንድ ብር ሁለት ብር መመስዋዕት የለም ነበር፣ ድቃቂ ያይጥሩ ነበር። ለምን? የኢትዮጵያን ህዝብ ቆማጣ ለማኝ ያደረገው ህዝቡ ነው። አንድ ብር ሁለት ብር እየወሰደ እየጣለ ለማኝ ያደረገው ከስራ ይልቅ ቀን ጠዋት ተነስቶ ሌሊት ሲቃዥ ያድራል፣ ጠዋት የበለጠ እጁን ይዘረጋል ለማኝ። የአባቶቻችን መስዋዕት ግን በኦሪት የነበረ በብሉይ የነበረ በሐዲስ የነበረ በአንድ ላይ ገንዘቡ ይጠራቀመው ለመበለቶች ለድሆች ቤት ይሰራላቸዋል። በአንድነት በፍቅር ይኖራሉ። ድሃም የለ ነበር። ይህንን ማድረግ አልቻልንም። ፊደሉ ቋንቋው ሆረ ማለት ሀለ ማለት እዝር ሶስት ነገር መጠራጠር ያስፈልጋል። የእኛ ፊደል ግን አንድ ነው። ሆ አንድ ነው። ይህ አንድ ነው። አንድ ፊደል የትም አይገኝ። ሁሉ በማታ ስለሆነ ቀጣሎ ነው የሚያነበው። ቋንቋው ፊደሉ ባህሉ ስርዓቱ መንፈስ ቅዱስ የሚፈልቅባት ሀገር ኢትዮጵያ። እነላይበላ እንደናንተ በኮሌጅ በሳይንስ ወይም በእውቀት በዘመናዊ መሳሪያ አይደለም ላይበላ የታነጠው። አክሱም ዜን የታነጠው
በመንፈስ ቅዱስ በመንፈስ ቅዱስ ያን መሳሰል ሐውል ያን መሳሰል ህንፃ ሰርቷል። መሬት ቀንደ ሄደዋል። ነገስታቱ ባህታውያን ነበሩ። እና ካሌብ መሬት ተከፈላቸው ብሎ ጠላትን ሄደልያለ። መሬቱን ከንተቀሚ ያሉበት ነገስታቱ ባህታዊ የሆኑባት አገር ነው። እና መሪያ ቆ ከመሬታችን ጋር ቃለ ቃል እየተነጋገሩ የሚኖሩ መድኃኒታችን ኢየሱስ ክርስቶስ የሚያነጋግራቸው ነው። ስለዚህ የበዛች ሀገር ላይ ያለው የት ሀገር አለ? እግዚአብሔር አመስግኑ ያለው እኮ በመዝሙር መቶ ሀምሳ አንባችሁታል። መዝሙር መቶ ሀምሳ መዝሙረ ዳዊት መዝሙረ ዳዊት መቶ ሀምሳ ቁጥር አለ እስከ መጨረሻው አንቡት። እግዚአብሔር ደስ ብሎ የምመሰገንበታል። ሰበው በከበሮ ሰበው በዘናጥን በከበሮ አመስግኑኝ፣ በዘናጥን አመስግኑኝ፣ ድምፁ መልካም በሆነ ሁሉ አመስግኑኝ፣ እስትንፋሱ ያለው የሚያመስግነው በዋሽን በበገና በክራር እግዚአብሔር የሚመሰገንበት ይህ የእሱ ዓለም ነው ያለው። ይህ ከበሮ ጽናጽኑ መቋሚያው ዋሽንቱ ክራሩ በገናው ኢትዮጵያ እኮ ነው ያለው። ውጭ ሀገር ያለው የፈረንጅ መሳሪያ ነው። መደነሻ መደነሻ ብቻ ነው። ሃርሞኒክ ሙዚቃ ይሄ በቤተ ክርስቲያን አመስግኑኝ ተብሎ ያልተጻፈለት ትንቢት ያልተነገረለን። አንዳንዶቹ ደግሞ ምን አለበት በቤተ ክርስቲያን ያናግሩ ምን አለበት የሚል ምዕራፍ እና ቁጥር የለም እስካሁን። ምን አለበት ምን አለበት ምን አለበት የሚል ነገር ይህ አገር ያጣ ሃይማኖት ታዲያ። አዎ ዛሬ ግን እየዘመተ ነው። ታቦቱም ወደ ውጭ ሀገር እየዘመተ ነው። ዓለምን ይገዛል ተብሎ አይደለም። ከበሮም እየዘመተ ነው። ጠላት እየዘመተ ነው። ቄሱ እየዘመተ ነው። መነኩሴ እየዘመተ ነው። ዓለም ላይ ያደርገው ነው እንግዲህ ቀስቀስ እያለ እየገዛ ነው። ቦታ እየገዛ ነው። ቦታ እያዘ ነው። ጥሩ ነው። ይህንን አሁን ዘመናዊ መሳሪያ ያጠፋዋል። ቀስቀስ እያለ ለምን የእግዚአብሔር ትእዛዝ ነውና፣ በከበሮ በጽናትም በዋሽም በበገና በክራር አመስግኑኝ የእግዚአብሔር ትእዛዝ ነው። በሃርሞኒክ በሙዚቃ አመስግኑኝ አልተጻፈም። የለውም ትንሽም የለ ቤተክርስቲያን የሚገራል እሱ እዛ ዳንስ እየ መቼም አሁን ግብዣ አለ፣ ጭፈራ አለ፣ እራት አለ ቢባል ይህ ቦታ ይችለው ነው። ትምህርት አለ ቢባል ግን አልመጣም። እንግዲህ ተመልከቱ እግዚአብሔር አምላክ የተናገረውን ሐዋርያው ጳውሎስ የደገመውን እንመለከታለን። ነው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር በመጨረሻው ዘመን ተጠንቀቁ። በዚያን ጊዜ በመጨረሻው ዘመን የሚያሳዝን የሚያስለቅስ ዘመን ይመጣል። በዚያን ጊዜ ሰዎች ራሳቸውን የሚወዱ ትምክህተኞች ተሳዳሪዎች፣ ለወላጆቻቸው የማይታዘዙ፣ እርቅን የማይሰሙ፣ የማያመሰግኑ፣ በትዕቢት የተነፉ፣ ከዳተኞች፣ ችኩሎች፣ እምነት የሌላቸው፣ ቅድስና የሌላቸው፣ የአምልኮት መልክ ያላቸው በዚያን ጊዜ ይፈጠራሉ። በዚህ ጊዜ መጨረሻው ዘመን ነው። ይህ በደንብ አንብ። ኃጢአታቸው የተከመረባቸው ወደ ቤት ሾልከው እየገቡ እንዳያስቸግሩ ተጠንቀቅ፣ ተጠንቀቅ። በሰው ፊት የመሰከረልኝ አለ ይህን ክር ነው ይህን ያሰረ ሁሉ ይሄ ክርስቲያን ነው የሚል ነው። ይ ሐዋርያትን ሲያስተምሩ ጌታ ዮርዳኖስ ከተጠመቀ በኋላ ይሄ ክር የክርስቲያን ክር ነው። በሰው ፊት የሚክደኝ ማለት ይችን ክር የበጠሰ ክሩን የበጠሰ በሰው ፊት ክዷል። ለምን ወይ ቅማል ይሆንብኛል ሆነ ወይ አፍሮ ነው ወይ በትምህርት ቤት ወይ በስራ ብሎ ነው። በክርስቶስ አፍሯል። እኛ ግን በክርስቶስ አናፍር። በክርስቶስ እሚያፍራለን፣ በክርስቶስ እሚያፍራለን። ብዙዎቹ ወደ እስላሞች ጋር ሲሄዱ ጦርነት አለ ከተባሉ ክራቸውን ይበጥሳሉ። ለምን እስላም አያርዱምና እናያርዷቸው። ይሄ ግን በእስላሙ በክርስቲያኑ ባይሁዱ በማንኛውም ምን የክርስቲያን ነኝ እያለ ይናገራል።
እናንተ ሳትመሰክሩ እናንተ ሳትናገሩ ክርስቲያን ሰው እኔ ክርስቲያን ነኝ ይያይ ነገር እኔ ክርስቲያን ነኝ ማለት በሰው ፊት የሚክደን ክርስቶስ የበለጠ ነው እናንተ አሁን ክዳችኋል በሰው ፊት ክዳችኋል ክርስቶስ ምላሽ ተባለ በሰው ፊት የሚክደን እኔን በአባቴ ፊት ክደዋል በሰው ፊት የሚያምን እኔን በአባቴ ፊት የሚመሰክርልኝ እኔን በአባቴ ፊት እመሰክርለታለሁ ላጋንንት ነው የሚያጠው የዛሬን በረከት የዛሬን በረከት ለጣዖት ለጠንቋ ለመቃብር ለቆጠቆጣይ ለሰርበታይ ማጠቃለያ ለዚህ የሚያጠው ወይዘላቸው የግብር አባታቸው ዳግመስ ነውና ወደ ግብር አባታቸው ወደ ዳግመስ ይሄዳሉ ሆሮ ምን ይባላል እንግዲህ ሽሽታቸው በክረምት ወይም በሰንበት እንዳያዘ ጠንቀቁ በክረምት ማይሞላ ከሀገር ወደ ሀገር መሄድ ድጡ ጨለማው ዝናቡ አያስኬድምና ውሃ ሙላቱ አያስኬድምና በሰንበት ሁሉም ይተኛል መንገድ የሚያሳይ የለምና ስለዚህ በሰንበት ወይም በክረምት እንዳይሆን ሽታችሁ አስቀድማችሁ ንስሐ ግቡ ተዘጋጁ ይላል እንግዲህ ወገኖች እያንዳንዳችን በውሃ ሙላት እንድንሮጥ መንገድ ውሃው ድጡ አያስኬድ እኛም ከሞትን በኋላ ንስሐ እንግባ እንታረቅ እንመለስ ብንል አንድል እስመ ይፈጸም አፍ ዘይነብብ አነጻ መዝሙር 63 መዝሙረ ዳዊት 63 እስመ ይፈጸም ዘይነብብ አነጻ አመፅና ሽንገላ ስናገር የነበረች አንደበት በእግዚአብሔር ፊት ትዘጋለች ትታሰራለች ስለዚህ ምላሽ እናጣለን ሄጄ ንስሐ ገብቼ ተመልሼ ሞቼ ተነስቼ ልምጣ ማለት አንችል ስለዚህ በክረምት እንዳይሆና በሰንበት እንዳይሆና መንገዱን ሳናውቀው ድንገት እንዳይመሽብን ዓለም ያልፋል እምንለው ዓለም የመጨረሻውን የሚጠብቁ ሰማይና ምድር ናቸው። ሰማይና ምድር ብቻ ናቸው ሰው የመጨረሻውን የሚጠብቁ ፍርድ የሚጠብቁ። እኔና እናንተ ግን የሞት ዕለት ነው ዓለም የሚያልፈው። እያንዳንዱ ሲሞት ዓለም አልፎበታል። በቃ ሰማይና ምድር ብቻ ናቸው ወልፈትን የሚጠብቁ። ስለዚህ ተዘጋጅታችሁ ጠብቁ። በዛን ጊዜ ተዘጋጁ። ይህን ሁሉ ምልክት ስታዩ ንስሐ ግቡ፣ ተዘጋጁ፣ ጸልዩ፣ ስጋው ደግሞ ተቀበሉ፣ ንስሐ ግቡ፣ ተመለሱ፣ እግዚአብሔርን እመኑ፣ ወደ እግዚአብሔር መንገድ ግቡ፣ ወደ እግዚአብሔር ተመለሱ ነው ያለ። ስለዚህ ከእግዚአብሔር ሕግ ብንወጣው በሜዳ እንቀራለን። ከእግዚአብሔር ሕግ እንዳንወጣ ንስሐ ገብተን እንድንድን እግዚአብሔር አምላክ ይርዳል። እንግዲህ ሌላው ሁሉም ጥሩ ጴንጤ የሆነውንም ጥሩ ጆሮ የሆነውንም ጥሩ ካቶሊክ የሆነውንም ጥሩ ሁሉም ይምጡ። ከተማሩ በኋላ የሚበጃቸውን መርጠው ያዙ። እኛ አሁን አንተ ሃይማኖት የለህም አንተ ጴንጤ አንተ ጆሮ ማን አትማር አትምጣ ማለት የለብን። ሁሉንም ጥሯቸው ጥሯቸው ይምጡ። ቁጭ ብለው ይማሩ፣ ሃይማኖታቸውን ይወቁ፣ ማን እንደሆኑ ማንነታቸውን። ሃይማኖት መጽሐፍ ቅዱስ ላላወቀው በደል ይሰዳል። ትርጉም ነው ገደል የሰደዳቸው። ጽፎት አለዋለቋል መጽሐፍ ቅዱስ ለማያውቅ ገደል ይሰዳል ብሎ አሁን በየራሳቸው ሳያውቁት መጽሐፍ ቅዱስ አንበው ቄሶ ምናሉ። መጽሐፍ ቅዱስ ማንበብና ቄስ መሆን አይቻልም። ስለዚህ መጽሐፍ ቅዱስ አንበው ራሳቸውን ቄስ ያደረጉት ሁሉ ይምጡና ካሸነፉኝም የእነሱን እናምናል፣ ካሸነፏቸውም ወደኛ ይመጣል እና ይምጡ። ግን ይማሩ፣ መጀመሪያ ይስሙ፣ ይጻፉ፣ አትከልክሏቸው፣ ቀስቅሷቸው፣ ወደዛ አምጧቸው፣ አትሳቁባቸው፣ አትንቀፏቸው፣ አትስደቧቸው፣ አትዘብቱባቸው። ስለዚህ ሁሉም ይምጡ። ይህንን ትምህርታችንን ስትንጨርስ ደ መድረኩ ቤቱ ቢጠበንም በሩ ተከፈተ መንገድ ድረስ ይሆናል፣ ችግር የለም እና ቤቱም አይጠበንም ደግሞ መንፈስ ቅዱስ አይጠበውም። ጠጋ ጠጋ ብለን እንደራረብበታለን። እግዚአብሔር የተመሰገነ። እግዚአብሔር አምላካችን እንግዲህ በዛሬ ዕለት የተማርነውን ትምህርት በልቦናችን አሳድሮ ለንስሐ ሞት ለስጋው ደሙ ለደጀ ሰላሙ እንዲያበቃን የአምላካችን ፈቃዱ ይሆን።
Sekarang yang bela demi ni datang terhalus mudahlah. Sekarang yang bela demi ni datang terhalus buat yang lama mudahlah. Na sekarang bela demi datang terhalus buat yang lama. Yang dia akhir Allah kasih fakat dia. Lebih meres misalnya merat, jauhkan. Menusai. Thank you.
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአት ያስተሰርይላችሁ። አባቶች ቀሳውስት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም ኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ድዘን እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ፍቅር አንድነት ከሁላችን ጋር ጸንቶ ይኑር። በሐልዮ በገቢር በስህተት በግድፈት የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ።